እዛብሩን ይቅርታ ጠይቃለሁ መጀመሪያ ስለቆየው ነው ያደረገኝን እኔ ቆይቻለሁ የማጋቤት 10 ነው መጣሁት እዚህ ማጋቤት 10 መጥቼ ማጋቤት አንድ ከዚህ መጥቼ ሄርኩ ቃን ማለት ሁለተኛ የከዚህ 10 መጥቼ ሁለተኛ ቃን ልጄ ከስራ ላይ እንደገለልተኛ ሆኗል በቃ አጠፋም አላጠፋም እሱ ታመመበት ነው ከስራ ገለል አረጉት ሲሞግት ይገባል ምንም ነገር የለም ይታመማል ከዛም በኋላ እኔ እዚህ በርሬ መጣሁ ወደዚህ ማለት እዚህ ጋር ነው ዳኛ አለ እዚህ ጋር ነው ፈራጅ አለ እኔ ምንም ክስለ አትሞግት ልጄ ብዬ ወደዚህ መጣሁና እዚህ ቆሜ አልቅሼ በዚች ፎቶ ነው እግዚአብሔር ሰው የጸለለኝ ኡናት አንድ ጊዜ እግዚአብሔር ሰው እስቲ እልል በሉልኝ እግዚአብሔር ይባረክ ዘመኑ ሁሉ ይባረክ እግዚአብሔር ይባረክ እሱ አብሶ ይቀብላት እኔ ዛሬ ደስ ብሎኛል በጣም ኡናቴ ነው ምላቾ የአምሮዬና ጭንቅላቴ ተሰበራ ነበር እግዚአብሔር ጠግኖኛል በሱ ቃል ከዛም በኋላ እዚጋ ወጥቼ አልፈራውም መጀመሪያ ፍራፍራ አልኩትን መቼም ችግርና አላስወረም ልጅ ወላድ ይፍራል ከዛም በኋላ ከስራም እንደዚህ ገለል ብሎኛ እግዚአብሔር ሰው እስቲ ክስና ክርክር ይዘጋ እስቲ ያዛን ታሰራ ነገር አስለቅቅልኝ ብዬ እዚህ ስናገር በአራት ቀን ታያለ ብሎ አንዱን ጣቱን እንደዚህ አድርጎ በእግዚአብሔር ፊት ነው የምነግራቸው በአራት ቀን ምታይ ነገር አለ ትስቃለሽ ይልና ለልጄ ቃል አወጣል የስራ 8 አመት ሲሰራ ስራ ለምምት ካልክሎ ወደ ክስ አዞረናል ብሎ እንደገና ልጆች አባት ነው ምበላ የለም ጣጣ የለም ያስተምር የለለበት ከዛን እኔ የለቀስኩ ሲናገር ነበር እሱ ያለኝን ሁለተኛ ሶስተኛ ቀን እስከ ቤት መጣ እጅ ለምምት ያሰራበት ለእጁን ማስተዋቃ ለምምቱን ስራ ገባበት ማለት ነው የትም ፈለከበት ሰርታ ብላ ብሎ ሰጥቶላት አመስግናለሁ ብዬ ቤቴ ላድፍት አልኩት ሶስተኛ ቀን ነው ይሄ መጣ አራተኛ ቀን ገብርኤል 19 ማለት ነው እግዚአብሔር ያለኝም አራት ቀን ታያለሽ ብሎኛል ከዛን አራተኛ ቀን እኔ ጋር ሲመጣ ዛሬም እግዚአብሔር ክብሩ ይጠቀልለው ውስጥ መጣፍ ቅዱስና ይሄን ደስታ ገዝቻለሁ ዛሬቼ ማለት ነው ከዛን ተነሳውና እኔ ይጄ ወደ ቤቴ ገባሁ አንቺ ያለኝ ወይ አለ ጻይስል ወይ ስል ዛሬ የኛ ፍርድ ቤት ቀጠሮ አለኝ ይላል ወደ እኔና ቡና አፈልቼ አጣጥቼ ነው የምትዳርኩት ማጣ ዛቱን ክፍት አርጉና በኢየሱስ ክርስቶስም ቃል ወጣ ነው አንተ ስትገባበ ክስና ክርክር ዘጋ አልኩት እግዚአብሔር ምስክሬ ነው እሱ ግን ታማኝ አልሆነ እሺ አልታማንክ እንደሆነ ቅንድሙ ለቀባ በኢየሱስ ክርስቶስም አንተ ስትገባ ዳኛ ቃል ሚወጣና አንተ ቃል ሚወጣ ማሪና ወጣት ወይ ቃል ወጣ መጣ ነው ታያለህ ካልኩና ቆጭ አልኩ አሁን ይመጣል ስልበት ኡናቶም ቃል አወጥቶኛል ኡናቶም ቃል አወጥቷል ኡናቶም ክስ ቤት አትሄዶ እዚህ ጋር ዳኛ አለ ባካችሁ ከዛም በኋላ ምን አረጋል ያቺ ቀናል አራተኛ ቀኔ ክስና ክርክር ዘጋ 12 ሺ ሁለት ወር ሰራን ሰጡ ከዛን ቀራን አልሰጡለትም አገልግሎትም አልሰጡትም ግን ስራ ለምምት ሰጡለት አረ ለጌታ ከፍ ያለ አይ አልገባቸውም እኔ ዛሬ መጥቶ ተነሱ ቁሙና ለጌታ ከፍ ያለ እልልታና ጭብጨባ አምጡ ኦይ እስኪ አጨብጭቡላችሁ የገባችሁ ሰዎች አጨብጭቡ ጀመሩ ቆይ በሚፈልጉት ቋንቋ ማማ ይናገራሉ እኔ ፈቅዳለሁ ዛሬ ግን አንድ ነገር ልንገራችሁ በአራት ቀን ውስጥ የሚለውን ቃል ይዘው ሲሄዱ ልጃቸው ክስ ነበረበት ፍርድ ቤት ይሄ ክስ ረጅም ጊዜ ቆየ ይመስለኛል ግን ፍርድ ቤት ክስ ነበር በአራት ቀን እግዚአብሔር ለውጥ ታያለሽ ብሎ ሲናገር ከዚህ ይዘው የሄዱትን ዘይት ቀብተው ለእግዚአብሔር አደራ ሰጥተው ሸኙ ልጃቸው እዛ ሲሄድ
ልክ እንደ ተናገሩት የክስ ፋይሉ ተዘግቶ ኢኮ አስራ ሁለት ሺህ ብር እንደገና የድካሙ ዋጋ ተሰጥቶት በክብር ተመለሰ ነው ይያሉ ያሉት ታዲያ ከዚህ በለጠ ታምራት ምን አለ ኢየሱስ የተባረከ ይሁን አሜን ከፍ ያለ ልልታ ጭብጨባ አምጡ አሜን አባባ አሁንም እግዚአብሔር ሰው ከዛን ጀምሮ ይሄው ልጅ አባቴ ነው ትምርት ማዝገባ አለ የወላድ ፍራደና አሁን ስራ የለም አሁን ዛሬ አመኛ ታመኛ እኔም ያመኛል አራግፈዳለሁ ከልጄ ለሚራገፋል በዚች ፎቶ አሁንን ቃል ጥቂት ስራ እንደምሰጥለት እንደምታደርግልኝ ቃል ምታወጣልኝ አምናለሁ እልልታ ለጌታ አምጡ ዋው እኚህ እናቴ አፋቸው ራሱ ይጣፍጣል እስቲ አጨብጭቡላችሁ ለሳቸው እንዴ ጌታ ስሙ ይባረክ ኤው ማማ የፍርድ ቤት ነገር የዘጋ 12000 ብር ያስለቀቀ ስራ መስጠት ያቅተዋል አቅተም በቃ ዛሬ ቃል አውጥቻለሁ በሚቀጥለው ወር እግዚአብሔር አምላክ ከፍ ያለ ስራ እጁ ላይ ያስገባል አሜን አሜን ቃል አወጣው ዛሬ በጌታ በኢየሱስ ኤው ማማ አጨብጭቡ እናንተ ለጌታ ክብር ኢየሱስ ክርስቶስ ጌታ አሜን ታምኛ ማጣው አሜን አሜን ታደርጋለህ አባ አልጠራ እኔ አመኛ ነው መጣሁት አባ ዛሬ ለልጅና ለነት እናገራለ ብዬ ወጣሁ ቀናችን ነው ብዬ ወጣ ያደርጋል መጥቼ ነው የሚመሰክር ጌታ ዋው ዘመኔ ይባረክ ቤትህ ይባረክ እዚህ ቤት ወንበሩን የምታቀርቡት እናንተ ተባረኩ እዚህ ጋር ዘመራኖች ተባረኩ ዳርዬ ልጄ ወታናሽ ነው ወታላቀ ነው ያረሳት ኦድ ኦድ የምትከፍቱት ቁጭ ብዬ ነው ቤቴ ላይ ኮሬራ ነው ስለው እኔ ቁጭ ብዬ ይማራለሁ ዋየን ቁጭ አርጋለሁ እስቲ ያስሉ ጥጥ ታረጋለሁ ያማኛል እንተና አለ መንደነው እኔ ጭጋራ በኢየሱስ ክርስቶስ ወደርየ ነክቻለ በያ እንደዚህ እንደዚህ ስልኩን እንደዚህ ማነው ባጄ ተልባጄ ነው እንደዚህ ነክቼ በዳርየ ወጣ ቃል ነው ጠጥቻለሁ አትነካኝም እላለሁ አሁንም ደሞ ዘመን ሁሉ ይባረክ አሜን አሜን ለኛ ተከላ እግዚአብሔር ነው ኢየሱስ ክርስቶስ ጌታ ነው ሰላም አጣን ፈተን እንዳለ አሜን አሜን እስቲ ለጌታ ከፍ ያለ ልልታ ጭብጨባ አምጡ ኢየሱስ ይባረክ እጆቻችሁን ወደኝ ወድኛ እናት ዘርጉ እስቲ ዘርጉ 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 አብሮንም ይላቀስ አይዞ ብሎ ወደቀን እንደው ያነሳል እ አራት ሰዓት ኮሬራ ነው ብሎ ሲልበት እኔ ቴሌቪዥን ስሪራ ምንም ነገር ምንም ሰ አሮክቶች ይሞታል ስል አልሞትም እዚህ ጋር አለ ይላል ወናቴ ነው ማለት አልሞትም እዚህ ጋር አለ እዚህ ጋር ጥያቄ አለ ሚያድንኝ አለ ብየው ዋህ ነው ያስጋጠጥት ዘይተን ቅብት ምንም ሳይና ከንሻውጄ ወጥቻለሁ ዛሬ ኦ ለጌታ ከም የሚገርም ማማ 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 ምድር ቋንቋ የሚችሉት እና ከምባተኛ ነው የሚችል ማለት በቃ ወደዛ ዙር ወደ ካሜራው ዙርና በከምባተኛ አጠር አርገው እየሰሙ ላሉ ተናገር ውስጥ ያው ኢየሱስ ንሳው ጀተኖ አየምን ያማርቴኖቼ ጦንቃይ ደጋዬኖቼ ማታተኛ ደጋዬኖቼ ድንጋ ማርቴን ሰጋደኖቼ ኢየሱስ ክርስቶስን ጣላን ሰጋጀ መቆነ መላያን ኢየሱስ ያስየ ፉልቴና መገኒ አስየ ኢየሱስ ጌታ ነው ይሆንላችሁ ኦሱን አፈንታት ኦሱ ተንበርከትሽ አቀዋኒ ማጮጭሽ ወለውዶ ማርቱንካ ወለኦዶን ኡሪቱንካ አዘክሶንት በቾ ኢዛበሩ ምዛክ ዘክሰናል ማገሩንኩ ዘክሰናል ኦቶክ ያለ ዳፍተራት ማገሪንኩል ሂጎሮ ቀን ኡባኖባ ኪ ጣላት ኡባን ኪዮሶ አለን ዛተኖ ኡባን ጦንቃይት ኡባ ማታታኝ ኡባን ህ አንከሪ ዱላን ጋሬካ ቀነባ ሃሌሉያ ጌታ ኢየሱስ የተባረከ ይሁን ዘርጉጆቻችሁን ሁላችሁም ተነሱ ቁሙ እኚህ እናት በጣም የድሜ ባለ ጸጋ ናቸው አክብሮት ነው መነሳት ለሳቸው ራሱ ትልቅ ሰው ናቸው ዘርጉ እጆቻችሁን ዘርጉ እጆቻችሁ ሁለት እጆቻችሁን ዘርጉ በእውነት በእውነት እግዚአብሔር በሉ እግዚአብሔር ፀሐይ ያወጣል በሉ ከዚህ በኋላ ፀሐይ ያወጣኛ ቤቶ ከዚህ በኋላ በሉ ቤቶ ከነ ልጆ ለዘላለም ታምራት ይያየ ክብር ይያየ እያመሰገነ አሜን ይቀጥላል አሜን በኢየሱስም ባርክኖት አሜን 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 እግዚአብሔር ይባርከው ተባረኩልኝ ማማ ጌታ ኢየሱስ ይባርከው ጌታ ስሙ ይባረክ ሃሌሉያ ዋው በጣም ወድያለሁ በጣም ወድያለሁ
የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አንዊንቲንግ ቲቪ የሚለውን ላይክ እና ፎሎው ያድርጉ። እንዲሁም የዩቲዩብ ቻናላችንን አንዊንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎች እንዲደርሱ የደውል ምልክቱን ይጫኑ።